ሰላም ጤና ይስጥልኝ እንዴት ናችሁ እንደምን ሰነበታችሁ ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል በቅድሚያ ግን አዲስ የሆናችሁ ካላችሁ ለቻናሌን ሰብስክራይብ በማድረግ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁ ከዚህ በፊት ደግሞ አብራችሁኝ ያላችሁ ተመልካቾቼን ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል ዛሬ እንግዲህ እዚህ ጋር በሚታዩትን ምስሉ ላይ የሚታየውን ጎመን በስጋ እንሰራለን አብረን በጣም ቆንጆ ነው ተወዱታላችሁ ያስባለሁ አብራችሁኝ እንድትቆዩ የጋበዝኩኝ ወደ ስራው ጋባለሁ አብራችሁኝ ቆዩ እዚህ ጋር ጎመን በስጋችን ለመስራት ስጋና አጥንት ያስፈልገናል እዚህ ጋር ደግሞ ሽሪምሪ ከተተኩት ሽንኩርት አለ እንዲሁም ደግሞ ጎመን አለኝ ማለት ነው ታጥቦ የተዘጋጀ ነው እዚህ ጋር መጀመሪያ ለሳያችሁን ስጋ ጥቤው ተመልሻለሁ ማለት ነው ከዛ ቀድሜ የማደርገው እንደዚህ ድስት ጥጄ ትንሽ ጋል ካለልኝ በኋላ ሽንኩርቴን ጨምራለሁ ሽንኩርታችንን ትንሽ ጠበስ ካደረግነው በኋላ አጥንታችንን እንጨምራለን ማለት ነው እንደዚህ ትንሽ ቀላ ካለ በኋላ አጥቤ ያዘጋጀሁትን ስጋና አጥንቱን አብሬ ከሽንኩርቱ ጋር አበስለዋለሁ ጨምሬ ማለት ነው እንደዚህ በሚታዩት መልኩ ምንም አይነት ውሃ አልጨምርበትም በራሱ ስጋው በሚፈጥረው ውሃ ጠብሰውና በደንብ አድርጎ ውሃውን ጨርሶ እስከሚበስልልኝ ድረስ አበስለዋለሁ ማለት ነው አብራችሁኝ ቆዩ ይሄው እዚህ ጋር እንግዲህ እንደምታዩት ውሃ ፈጥሯል ማለት ነው የራሱ ውሃ ነው ምንም አይነት ውሃ አልጨመርኩበትም እኔ ስለዚህ ይሄንን ውሃውን እስከሚጨርስ ድረስ በደንብ ጥብስ እናደርገዋለን እንደዚህ ያማሰለን እየከደንን ያው እንዳያርብን ምንም ውሃ ስላልጨመርንበት ብዙ መርሳት አያስፈልግም ማለት ነው ቶሎ ማማሰል አለብን ከዛ እንደዚህ እንደነገርኳችሁ የከደንኩ የከፈትኩ አማስለዋለሁ አበስለውና እንግዲህ መጨረሻ ላይ በደንብ ሆኖ ከተቆላላልን በኋላ ጎመናችንን እንጨምራለን ማለት ነው ስጋው በደንብ ከበሰለ በኋላ ጎመናችንን እንጨምራለን ይሄው እዚህ ጋር እንደምታዩት እንግዲህ ከቀድሞ አሁን በደንብ እየበሰለ ውሃውንም እየመጠጠ የራሱን የአጥንቱን ቅባቱን እየተፋና ያለው ማለት ነው እኔ ምንም አይነት ዘይት ምንም አልጨመርኩም እስካሁን ድረስ ዘይት አንጨምርም በቅቤ ነው ከበሰለልኝ በኋላ መጨረሻ ላይ ቅቤ ጨምርበታለሁ ላወጣው አካባቢ ማለት ነው እስካሁን ግን ምንም አይነት ቅባት አልተጠቀምኩም እንደምታዩት የራሱን የአጥንቱን ቅባት የነበረውን ተፍቷል ማለት ነው ስለዚህ ይሄንን ሽንኩርቱን በደንብ በስሏል እንግዲህ ሽንኩርት ራሱ ያለው አይመስልም በደንብ በስል ብሎ ጠፍቷል ማለት ነው እንግዲህ አጥንቱም ስጋውም እየበሰለ ስለሆነ አሁን አጥቤ ያዘጋጀሁትን ጎመን እንዲህ በመታየት መልኩ ነው እኔ ያዘጋጀሁት እሱን ጨምሬው ተመልሻለሁ ማለት ነው ከዛ እንግዲህ እንደምታዩት ያው ጎመን መጀመሪያ አካባቢ ላይ በጣም ሙልት ስለሚል በደንብ ለማማሰል ስላልተመቸኝ እንደዚህ አድርጌው ትንሽ ከደን አደርገውና መልሼ አማስለዋለሁ ማለት ነው ያው የራሱን ፋሎት ነካስ ያደርገው ስለሚላላ አሁን በደንብ ለማገናኘት ስለሚመቸኝ በደንብ አድርጌ ጎመኑንና አጥንቱን አገናኛለሁ ማለት ነው ያው ከስር ጀምረን በደንብ እናገናኘውና እዚህ ጋር ያያችሁት ያጥንቱ ቀደም ሲጠበስ ትንሽ እንትን ያለ ነው አረር ያለ ይመስላል ግን አይደለም ጥብስ ብሎ በደንብ ውሃውን ጨርሶ ስለነበረ ቀደም ነው ከዛ እንደዚህ በመታዩት መልኩ በደንብ አዋህደውና ጎመኑንና ስጋችንን አገናኝተን እንግዲህ ጎመናችን እስከሚበስል ድረስ እንጠብቀዋለን ማለት ነው ከዚህ በኋላ ስጋውም የበሰለ ስለሆነ ጎመኑም ለመብሰል ብዙም ጊዜ አይፈጅበትም እንግዲህ እኔ እንደዚህ ሄንን ጎመኑ ትንሽ በሰል ያለልኝ ሲሄድ ቅቤ ጨምራለሁ እንዲሁም ደግሞ ነጭ ሽንኩርት ጨምራለሁ ማለት ነው አብራችሁኝ ቆዩ ያው እንግዲህ አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ እንዲሁም ደግሞ ይሄንን ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ ላይክ ያደረጋችሁ ወጡ እንግዲህ እዚህ ጋር እንደምታዩት ከቀድሞ አሁን እየበሰለልን ያለው
ያው እንደ ምን ሰራበት መንገድ እንደ የቤታችን ሊለያይ ይችላል ማለት ነው ስለዚህ እናንተ የምትፈልጉት አይነት ቅመም ካለ መጨመር ትችላላችሁ እንግዲህ እዚህ ጋር እንደምታዩት ቅቤ ጨምሬበታለሁ ያው ቅቤው ከፍሪጅ ወጣ ስለሆነ ደረቅ ያለ ይመስላል እኔ የምፈልገውን ያህል ቅባት ጨምሬበታለሁ ማለት ነው ማሳነስ ማብዛት እንደየቤታችን እንደየራሳችን እንደፍላጎታችን ስለሚወሰን እንደናንተ እንደፍላጎታችሁ የምትፈልጉትን ያህል መጠን ቅባት መጨመር ይቻላል እኔ እንግዲህ እንደዚህ ቅቤ ጨምሬበታለሁ ከዛ ደግሞ የተወሰነ ነጭ ሽንኩርት ፍሬሹን ጨምራለሁ ነጭ ሽንኩርቱን ማትፈልጉ ካላችሁ አለ መጨመር ይቻላል ማለት ነው እንግዲህ አሁን ቆንጆ ሆኖ እየበሰለልኝ ነው እኔ በጣም ሽታው ራሱ በጣም ቆንጆ ነው እዚህ ጋር እንግዲህ ቀደም እንደነገርኳችሁ ነጭ ሽንኩርት ጨምራለሁ እኔ የነጭ ሽንኩርቱን ሽታውን ስለምወደውና እንዲጠፋብኝ ስላልፈለኩ ነው አሁን መጨረሻ ላይ የጨመርኩት ማለት ነው ከበሰለልኝ በኋላ ነው ብዙ ምሳት ላይ አላቆየውም ነጭ ሽንኩርት ከጨመርኩ በኋላ እኔ እንዳልኳችሁ ይሄኛው ነጭ ሽንኩርቱ እንደናንተ ፍላጎት ነው አለ መጨመር ይቻላል እኔ ግን በጣም የምወደው ሚጥሚጣና ነጭ ሽንኩርት መጨረሻ ላይ ሲጨመር ወዳለሁኝ ለዛሬ እኔ ሚጥሚጣ አልጨምርም ግን መጨመር ትችላላችሁ እናንተ ያው እዚህ ላይ መጨመርም ያው ከጎንም ማድረግ መብላት እንችላለን ግን እዚህ ጋር ስጨምር በጣም አሪፍ ነው እዚህ ጋር እንግዲህ የመጨረሻ ጫው ጨምሬበታለሁ ማለት ነው ጫው ጨምሬያለሁ ቅባቱም ይበቃዋል አስቤያለሁ ነው ይበቃዋል ከዛ ደግሞ ቃሪያ ሰንጠቅ አድርጌ ከተፍኩትን ቃሪያ ጨምርበታለሁ ከዛ እንግዲህ ወደ ገበታ አቅርቤው ደግሞ እንገናኛለን ማለት ነው አብራችሁን ቆዩ ይሄው እንደዚህ ቃሪያን ሰንጠቅ አድርጌ አንድ ቃሪያ ነው ጨመርኩት እናንተ ማብዛትን ማሳነስም ይቻላል እኔ ልጆች ስለሚበሉት ብዙ እንደ አቃጥል ስላልፈለኩኝ ለዛ ነው አነስ አድርጌ ጨመርኩት እናንተ እንግዲህ እንደምትፈልጉት በዛ አድርጎ መጨመር ይቻላል ማለት ነው እንግዲህ በመታዩት መልኩ ጎመናችን በስሎ ወጥቶ በእንደዚህ አይነት መልኩ ለገበታ አቅርቤዋለሁ በጣም አሪፍ በጣም ቆንጆ ጎመን በስጋን ይሰራነው እንደወደዳችሁ ተስፋ አደርጋለሁ እንግዲህ የሰራሁትን ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ ላይክ ያደረጋችሁ ላይክ ስታደርጉ ለሌሎች ሰዎች የመድረስ እድሉ ሰፊ ነው አብራችሁኝ እስካሁን ሰዓት ድረስ ስለነበራችሁ ከልብ ነው የማመሰግነው እንግዲህ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ እስካሁን ድረስ ግን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ባይ